ቱመ ቡልዮ ሙሳ በታማንጎም ናሃራ ከማርኛት ካሃማይ ኣማርኛ ሃግዲቲ ኣዋይ ሑለዮ ሁይ ናሃር ስንቲያ መሓይ የመጀመርያዊ ነገር ምንድነው እንግዲህ ብኣማርኛ ካልኩኝ በኋላ እመለስ ኣለሁኝ ወደ ዓፋረኛው ሰላም ነው ሙሳ ዓፋር ሰላም ነው ሴኮ ዝዓፋር ሁላችሁ ማውነ የገባችሁ ኣርሒባሲኒ ከርሒ ቶ ዓዲ የመጀመሪያው ነገር ምንድን ምንድነው እንግዲህ ላለፉት ሶስት ወራቶች የአፋር ህብረተሰብ የአፋር ህዝብ ያለበትን አሰቃቂ እና በጣም አስቸጋሪ ህይወት ሁላችሁም ያው እዛ ላይ ኢትዮጵያ ላይ ያለውኝ ብዙ ኔትወርክ ባለመስራቱ ምክንያት በየዕለቱ የቻልኩትን ሳስተላልፍ ነበር እንግዲህ የአፋር ህዝብ አንዳንዶች የሚያሾፉበት ይህን ጦርነት ተገዶ የገባበት ሳይሆን አንዳንዶችን ለመርዳት የገባበት አድርገው የሚወስዱ አካላቶች ገጥመውኛል በጣም ያሳዝናል አትሊስት የአፋር ወንድሙን መርዳት ባይችል እንኳን በሞቱና በስቃዩ ባልተሳለቁ ደስ ይለኝ ነበር ነገር ግን ምንም አይደለም ትዞራለች አለምና አንዴ ደግሞ ወደ እነሱ የሚመጣበት ሁኔታ ይፈጠራል ያኔ ምናልባት እንደዚሁ ብንሳለቅ እንዳው ቂም እንዳትይዙ ብዬ ካሁኑ ነግራችኋለሁ እንደዚህ አይነት የምትሳለቁ በአፋር ህይወት ላይ ይኖ ከጁን ታጎኑ ሆናችሁ የምትሳለቁ ሰዎች በእንደዚ አይነት መልኩ ብታዩት የተሻለ ነው ምለው የመጀመሪያው ነገር ነው አሁን እንግዲህ ላለፉት ሶስት ወራት ብቻውን የአፋር ህብረተሰብ ትግሉን አጧጥፎ ምንም እንኳን ከፍተኛ የሆነ መስዋዕትነት ቢከፍልም እስካሁን ድረስ ግን ብዙ ነገሮችን ሳያስደፍር ቆይቷል በእርግጥ አምስት ወረዳዎች የተያዙበት ቦታዎች አሉ አምስት ወረዳዎችን እንጂ የተለያዩ ቀበሌዎች በነዛ ወረዳዎች ስር የሚገኙ ቀበሌዎችን ቆራርጠው ላለማስያዝ ከፍተኛ ትግል አድርገው እስካሁን ያልተያዙ አምስት ወረዳዎች በጅምላ ይባል እንጂ ጁንታው ያልገባባቸው የበነዛ ወረዳዎች ስር የሚገኙ ቀበሌዎች በጣም ብዙዎች ናቸው ያ የሆነው ዝም ብሎ እንዳው ከመሬት ተነስቶ ጁንታው ስላልፈለገ ሳይሆን የአፋር ታጋዮች የሚፈለገውን መስዋዕትነት እየከፈሉ የዕለት ከዕለት ህይወታቸው በዛ አይነት መልኩ እየሄደ ስላለ ነው እንዳልኳችሁ መንግስት አንድም አይነት ወታደር በአካባቢው ላይ የለም የአፋር ልዩ ኃይል የአፋር ሚኒሻዎች የአፋር አድሮች ናቸው ይህንን ትግል እየተቋቋሙ እስከ ዛሬ ድረስ በአምስት ወረዳ ብቻ ተገድቦ እንዲቆም ያደረጉት ምክንያቱም ስድስተኛ ወረዳ ዳሎሎ ወረዳን እንደዚሁ ለመያዝ ተሞክሮ ነበር ያው ይቀጡ ቅጣት ተቀጥቶ ተመልሶ ነው ያለው እንግዲህ ይሄ ሁሉ ሲሆን ግን መንግስት ምን እንፈልገው እንደሆነ አላቅም እስካሁን ድረስ አንዳንድ ጥቃቅን የድሮን ድጋፎች ካልሆኑ በስተቀር በከባድ መሳሪያ እየተደበደበ ያለውን የአፋር ህብረተሰብ ሊያግዘውም ሆነ ያንን ነገር እንደው አክሴፕት አድርጎ ለመቀበልም ወደ ኋላ ያፈገፈገበት ሁኔታ አለ በእነሱ ልብ ውስጥ ያለውን ነገር አናቅም ነገር ግን ይሄ ትክክለኛ ያልሆነ ትናንትና ለሁሉም ኢትዮጵያዊ መስዋዕትነት ሲከፍል የነበረ ያም መንገድ አላሲዝም ብሎ ከፍተኛ የሆነ መስዋዕትነት የከፈለ ህዝብ ነው ያነ ህዝብ እንግዲህ በከፈለው ልክ እንደገና ደግሞ ብቻውን ከጁንታው ጋር ጦርነቱን እንዲጋፈጥ የተደረገበት ሁኔታ ኔ ያለው አንዳንዶቹ የትግራይን ህዝብ ልክ አስመሳይ የሆኑ በተለይ ደግሞ አሁንም ነግረዋለሁ እና ሐምዛ ኦሮሞ የመሰሉ ደደቦች ምንድን ነው የሚያደርጉት የትግራይን ህዝብ እንደተበደለ አድርጎ ነው እንትን ያሉት የአፋር እናቶች ከአርባ በላይ የሆኑ እናቶች በመንገድ ላይ በእነሱ ከባድ መሳሪያ ድንጋጤ ወልደው ልጆቻቸውን እነዚያ ሁለቱ ልጆ አቅፎ ለመሄድ እንትን ሳይኖራቸው ጥላዋቸው ሄደው የጅብራትና የአሞራራት የሆኑበት ሁኔታ አለ ይሄ አያሳዝናቸውም እነሱ ምንድን ነው አሊያንስ የፈጠሩት የዚህ የኦነግ ምንድነው ነው የሚባሉት ስማቸውን አንዳንዴ ምንትን ይለኛል ኦነግ ኦቦ ኦነግሸኔ አይነት እንትኖች የነሱ አላማ የነበራቸው ስለሆነ ብቻ ካልሆነ በስተቀር እውነተኛ ለሰው ልጅ የሚቆረቆሩ ከሆኑ ተወሮ ያለውን የአፋርን ህብረተሰብ ምግብ እንዳሄድ አደረገ የእርዳታ እህል እንዳሄድ አድርጓል ብለው እስከ መተቸት የደረሱት በምን አይነት ሞራላቸው እንደሆነ በጣም የሚያሳዝን የሚያስገርምም ጭምር ነው ነገር ግን የአፋር ህዝብ እንደነዚ አይነት ሰዎች ደገፉት አልደገፉት ምንም አይነት እንትን አይኖረውም ምክንያቱም ከሁን በፊትም ብቻውን ብዙ ትግሎችን አድርጎ ኢትዮጵያን እንደፈለጉ እንዳያደርጉ ያደረገ ህብረተሰብ ከመሆኑ አንጻር ምንም አይነት የማይደንቀው ህዝብ ነው እና በእርግጥ ሁሉም ኢትዮጵያዊ በጋራ ቆሞ ይሄንን የጁንታ ኃይል መመከት ቢቻል ጥሩ ነው ብለን እናስባለን ምክንያቱም ለአብርነታችን ወሳኝ የሆኑ ነገሮች ናቸው ብለን ስለምናስብ ከዛ ውጭ ግን የማንንም እርዳታ ሳንጠይቅ ደግሞ የራሳችንን ሉዓላዊነትና መብት የማስከበር ብቃቱም ችሎታውም አለን ብለን ነው የምናስቀምጠው እኛ ይሄንን ስንናገር ለታሪክ እንዲቀመጥም ጭምር ነው ይሄ እንደዚህ አይነት ነገሮችን ወደ ህዝብ አውጥተን መናገር ምንፈልገው እንግዲህ እንዳያችሁት የአፋር ህዝብ በእነሱ ምክንያት ወደ 5 450 ሺህ ሰው ተፈናቅሏል 450 ሺህ ሰው ውስጥ ምግብ ሳያገኝ እስከ ዛሬ በዛ በረሃ በ45 ዲግሪ ሴንቲግሬድ ላይ ያለ ህዝብ ምግብ ሳያገኝ ውሃ ሳያገኝ እንግዲህ የተለያዩ ትናንሽ እርዳታዎች ነው አሁን ሳያገኝ ስል እርዳታ አልተረዳም አለም የክልሉ መንግስት የሚያደርገው እርዳታ እንዳለ አቃለው የተለያዩ ኢትዮጵያያኖች በዛ አካባቢ ላይ የመተው እርዳታ እንደሚያደርጉ ማሳየት ችያለሁ ግን በቂ የሆነ ከኢትዮጵያ ከክልሉ መንግስት በላይ የሆነ ነው ከክልሉ መንግስት አቅም በላይ የሆነ ነው ሁላችሁም ሼር አድርጉ ያላችሁ እዚህ ሰዎች ሼር አደርጉት ይሄ ሁሉም ኢትዮጵያዊ መድረስ ስላለበት ሁላችሁም ሼር እንድታደርጉ ጠይቃለሁ ዝም ብላችሁ ቁጭ ብላችሁ እንትን አትበሉ እናንተ እንድታዳምጡ ብቻ ሳይሆን ሁሉም ኢትዮጵያዊ ሊያዳምጥ የሚገባው ነገር ነው ስለዚህ የአፋር ህብረተሰብ እየተራበ ግን ለእነሱ እርዳታ እንዲሄድ የሚፈልጉና የትግራይ ህዝብ ላይ የአፋር ህዝብ እንደ ጨከና አድርጎ ለማሳየት የሚሞክሩ ሰዎች አሉ መጀመሪያ ይሄን ልታዩ የሚፈለገው ምናልባት ሳታቁ ይሄን ነገር የምትሉ ወንድሞችና እህቶች ልታቁ የሚገባው እነዚህ አውቆ የተኛ ቢቃ ሰቅስቱ አይሰማ እነሱ እንተዋቸው እኔ ለእነሱን ለመናገር አደለም እዚህ ቦታ ላይ ያገባሁት ሳታቁ በማንኛውም አይነት መልኩ የአፋር ህብረተሰብ የትግራይ ወንድሙን ሊበድል የቆመ ህብረተሰብ አድርጎ ሳታቁ ባለማወቅ ይሄንን በዛ አይነት አመለካከት ያላችሁን ሰዎች ግልጽ ለማድረግ ነው እንግዲህ ወደ መቀሌ የሚሄደው መንገድ የሚጀምረው ከጅቡቲ መስመር ሰርዶ ከምትባል ከተማ ተገንጥሎ ነው የሚጀምረው እንግዲህ ያን ተገንጥሎ ሲጀምር እንግዲህ ትሄዳላችሁ ስልሳ የሚባል ከተማ ታገኛላችሁ አፍዴራ ታገኛላችሁ ከዛ ሄዳችሁ ደግሞ እንደዚሁ ኤረብቲ መጋሌ እስከ አበዓላ ድረስ ነው ስለዚህ አብዓላ መጋሌ እና ኤረብቲን የተቆጣጠረ ሀይል ከአፍዴራ ቢያልፍለትም ከዛ በኋላ ደግሞ እነሱ ራሳቸው የዘጉት መንገድ ነው መቀለ ለመሄድ የያዙትን የኤርኤፕቲ መንገድ የመጋሌ መንገድ እንዲሁም ደግሞ የአብዓላም መንገድ አልፎ ነው መቀለ የሚገባው ስለዚህ በራሳቸው መንገድ የዘጉትን መንገድ በአፋር ክልል መንግስትና በአፋር ህዝብ ስም ላይ ለማላከክ ይሞክራሉ ይሄ ደግሞ እኔ በላይ አመለካከት የዚህ የወያኔ ጁንታ የአፋርን አካባቢዎች ይዞ ለምሳሌ እነሱ ጦርነት አቁመናል ካሉ በኋላ እስከ ዛሬው ዕለት ድረስ ጦርነት አለ በአፋር ላይ የአፋር አናብስቶች የሚፈለገውን ቅጣት እየቀጡት ነው ነገር ግን እንዳልኳችሁ የሆነ ውስን ኃይል ስለሆነ ያላቸው ይኖ አታክ እያደረጉ እንደገና የመመለስ እንደዚህ አይነት ስትራቴጂ ነው ይዞ እየተጠቀሙ ያሉት በአብዛኛውን እንግዲህ በመሀል ላይ ቆርጦ የያዛቸው ቦታዎች አሉ እንዳልኳችሁ ሁሉንም ቦታዎች አልተቆጣጠረም በወረዳ ውስጥ ያሉ የቀበሌዎችን ቦታ ያልተቆጣጠራቸው ቦታዎች የአፋር ቤዝ ሆነው የአፋር አናብስቶች ከዛ በመነሳት ጥቃት የሚፈጽምበት ሁኔታ አለ ስለዚህ ይሄ አይነት ባለበት ሁኔታ የአፋርን ህዝብ ተወሮ ባለበት ሁኔታ እኛ ወራሪዎች እኛ ምግብ ከልካዮች እኛ ይኖ አረመኔዎች አድርጎ ለመሳል የሚጥሩ ሰዎች ከእንደዚህ አይነት አትሊስት እኛ ተወረን እነዛ ወራሪዎችን ወራሪዎች ብሎ የመናገር አቅም ከለላቸው አፋቸውን ዝም ያደርጉ አፋቸውን ዝም ያደርጉ ያለበለዚያ ግን ነገ ያሳዝበንና ያው ብድር በምድር ነው እናንተ ላይ ደግሞ ሲመጣ ያኔ ሁሌ የምናወራው ሊሆን ይችላል ግን በእንደዚህ አይነት መልኩ ኢትዮጵያ ነጎነች ሆይ ልንጓዝ አንችልም በጋራ ቆመን ይሄን ጦርነት ማስቆም ካለብን ሁላችንም በጋራ ቆመን ማስቆም አለብን የአፋር አናብስቶች የሚፈለገውን መስዋዕትነት እየከፈሉ እየሞቱ ነገር ግን አንድ አፋር ሲሞት መቶ ጁንታ እየጣለ እየወደቀን ያለው ይህንን አስረግጭ የምነግራችሁ ነገር ይሄ ነው አንድ አንድ አፋር ሲወድቅ መቶ ጁንታ ጁንታው የገባው ኃይል እየወጣ አይደለም አትጠራጠሩ ነገር ግን ከባድ መሳሪያ አለው ተጨማሪ ኃይል አለው ከመቶ 8 ሺህ በላይ ይኖ ኃይል ወደ እነዚህ ወረዳዎች ያስገባበት ሁኔታ ያለው ስለዚህ እኛ ተወረን በእኛ መሬት ላይ ደግሞ እህል እንዲሄድለት የሚጠይቅ የማዕከላዊ መንግስት አለ በጣም የሚያሳዝነው ያ ነው ዛሬ አንድ ጥሩ ትናንትና ነው መሰለ ጥሩ መግለጫ አውጥተዋል የአፋርና አካባቢ ለቃችሁ እስካልወጣችሁ ድረስ እርዳታ አይሄድም ነው በዚያ አቋማችሁ እንድጸኑ ነው የምንፈልገውኛ ማዕከላዊ መንግስቱ በዚህ አቋሙ እንዲጸና ምክንያቱም ኦባሳንጆ በነበሩበት ስብሰባ ላይ እኔ በቦታው ነበርኩኝ የአፋር ሽማግሌዎች ቁርጥና ቁርጥ የሆነ ንግግር ነው የተናገሩት የመጀመሪያ ነገር እኛ ተወረን እያለን በእኛ መሬት ላይ በእኛ መንገድ ላይ እኛን አልፎ እኛ ተወረናል ተርበናል ተፈናቅለናል የእኛን ቦታ አልፎ ወደዛ የሚሄድበት ምክንያት የለም የሚል ሪዝን ያቀረቡት ሳንጆ በዛ ቦታ ላይ የመለሱት መልስ ምንድን ነው መርፌም እንኳን አታሳልፉ ተስማምቻለሁ እናንተ ጋር ምክንያቱም እናንተ ተወራችሁ አሳልፎ ግን አንድ ነገር ቃል ግቡልኝ አሉ ምንድነው የእናንተን አካባቢ ለቀው ከወጡ ያኔ ለትግራይ ህዝብ እርዳታ እንዲደርስ ቃል ግቡልኝ የአፋር ሽማግሌዎች ቃል ገብተዋል ቃል ገብተዋል የእኛን ክልል ለቀው ከወጡ እኛ ምንም አይነት ነገር አሁን የእኛ ክልል ለቀው ከወጡ የሚል በፈቃዳቸው እንዳልሆነ ልታቁ ይገባል ጦርነቱ እንደቀጠለ ነው እስካሁን ድረስ ባለው ሁኔታ ከፍተኛ የሆነ ይኖ መስዋዕትነት የሚከፍሉ የአፋር ጀግኖች አሉ አፌ ፍቅር አንዴ እስኪ ልሸኝሽ መሰለኝ እና ይሄ በሆነበት ሁኔታ ጦርነቱ እየተከናወነ ነው አንዳንድ ሰዎች ምንድን ነው የአፋር ጀግኖች ቦታቸውን አስለቀቁ ስንል አሁንም በእነሱ ፍላጎት የለቀቁ የሚመስላቸሁ ሰዎች አሉ እስካሁን ድረስ እስከዚህ ቀን ድረስ እስከዚህ ቀን ድረስ ጦርነቱ እንደቀጠለ ነው ስለዚህ ወያኔ አንደኛ በቃሉ የሚታመን ቡድን አይደለም ያን ከግምት ውስጥ ያስገባ ነው የአፋር ህብረተሰብ ትግሉን እያደረገ ያለው በሁለተኛ ደረጃ የኢትዮጵያ መንግስት ጦርነቱን አቁም ያለው ካለ ስንት ወደ አራት ወራቶች አልፎታል እስካሁን ድረስ ምንም አይነት ጦርነት በግልጽ የገባበት ሁኔታ የለም ስለዚህ የኛ ቦታ ላይ ተቀምጠው ምንም አይነት እርዳታ ይሄድን ቢል የአፋር ህዝብ እውነተኛ ነው ስለዚህ ይህንን እውነት ደግሞ ማንም እንትልል አይችልም ይሽ እንደዚህ እንትል ለቃችኋለ ችግር የለም ከማንም ሊል አይችልም በእኛን እና ይሄ እህል ወደዛ የሚሄድበት ምክንያት የለም ስለዚህ ያ ነው አንደኛው የሚሆነው ሌላው ሁለተኛ ነገር አቶ ጌታቸው ረዳ በአማራ በኩል የተያዘውን ቦታ ይኖ ይህንን አፋርን ቦታ አለቅም ልክ እንደመያዣ አድርጎ አቅርቦታል በጣም ታሁን በፊትም ስንለ የነበረው ነገር ነው ይኖ አሁንም እያደረገ ያለ ወያኔ የሚፈልገው ነገር ያን ነው ግን የአፋር ጀግኖች እስካሉ ድረስ የዛ የወልቃይ እና የሆመራ መንገድን እንደማስያዣ አድርጎ የአፋርን መሬት ይዤ ይቆያለሁ ብሎ ማለት የህል ምንጀራ መሆኑን በግልጽ ደግሞ ይንን ማስረገጥ ፈልጋለው በእርግጥ አንዳንድ የጁንታው ደጋፊዎች እንዳሉ ይገባናል በማካከላችን ላይ የእሱን የማጽናት ስራ የአፋር ህዝብ ይሰራል ያ ምንም አይነት እንትን የሚለው አይደለም ስለዚህ ጌታቸው ረዳ የወልቃይ ጸገዳይን ጉዳይ ካለቀቃችሁ የአፋርን አለቅም አይነት እንትን ነው እያደረጉ ያለው ግን ያ ደግሞ በአፋር አናብስቶች በራሳችሁ ተገዳችሁ ኢንሻአላህ የሚቀጥሉት ደግሞ ጊዜያቶች ለእናንተ የሲኦል ጊዜያቶች እንደሚሆኑ በእርግጠኝነት ነው የምነግራችሁ ይሄንን 1 ንድ ሆኜ ነው የምነግራችሁ የሲኦል ጉዞ መሆኑን በደንብ አድርጋችሁ ምክንያቱም እስከ ሲኦል ድረስ እንሄዳለን ብላችኋል አሁንም ጉዟችሁ ወደ ሲኦል ሊሆን እንደሚችል ያለምንም ጥርጥር መቶ ፐርሰንት እናገራለሁ ይሄ ጥሩንት ነው ነገር ግን ነገር ግን የፌዴራል መንግስቱ ዥዋዥዌ ይኖ በኢትዮጵያ ውስጥ ከፍተኛ የሆነ ችግር ሊፈጥር የሚችል ነው ይህንን ስል በአቋም ጸንታችሁ መቆም እስካልቻላችሁ የአፋር ህዝብ ወረራን በግልጽ አውግዛችሁ የአፋርን ህብረተሰብ በጋራ ሆናችሁ ነፃ ማውጣት እስካልቻላችሁ ድረስ የሚፈለገውን ድጋፍ ማድረግ እስካልቻላችሁ ድረስ ምናልባት ወደፊት ብዙ ችግሮች ሊፈጠሩ ይችላሉ ይሄንን ደግሞ በግልጽ መታየት አለበት የፌዴራል መንግስቱ አቋም ሲፈልግ በዚህ በኩል ጦርነቱ ቆመዋል ምንም ችግር የለም ተቆጣጥረነዋል ይሉናል በሌላ በኩል ደግሞ ፕራይም ሚኒስትራችን መጡና ትንቆ ነበሩ በፌስቡክ እንደሚወራው አደለም እኔ ከአብዓላ አምስት ወረዳዎች ከመያዛቸው በፊት ፊት ፕራይም ሚኒስተሩ ባለንበት አበዓላ ላይ ከፍተኛ ችግር አለ እባካችሁን የአፋር ንብረተሰብ ትታችሁታል ስለዚህ ይሄን ነገር አስቸኳይ መፍትሄ ያስፈልጓል ብዬ ነገርኳቸው ለታሪክ ምናልባት ያኔ ካሜራ አልነበረም ስለዚህ ለታሪክ የሚቀመጥ ጉዳይ ነው ምክንያቱም እኔ እስካልሞትኩ ድረስ ይሄንን ታሪክ በታሪክ ይመዘገባል እመዘግበዋለሁ ያኔ መከላከል ብችሉ ኖሮ አምስት ወረዳዎች ወያኔ መቆጣጠር አይችልም ነበር ያኔ አበዓላ ላይ በነገርኳችሁ ጊዜ ሪአክት ማድረግ ብትችሉ ኖሮ ዛሬ ጁንታው ይሄን ቦታ ተቆጣጥር ያለው ይሄን ቦታ ግን አልለቅም የሚልበት ደረጃ አይደርስም ነበር ይሄ ትልቅ ስህተት ነው እና የአፋርን ጦርነት አሳንሶ ለማየት አራት መቶ አምሳ ሺህ ሰው ያፈናቀለ ጦርነት አምስት ወረዳዎችን ያስያዘ ጦርነት ለሶስት ወር የቆየ ጦርነት በትንኮስ አይነት መልኩ ከተያዘ ጦርነት ምን ለው ዴፊኒሽን በእሳቸው አመለካከት የት ነው የሚል ጥያቄ አቀርብላችኋለሁ መንግስት ጥሩ ሲሰራ እንደግፈዋለን ደግሞ መጥፎ ሲሰራ ደግሞ እንወቅሰዋለን እንዲያስተካክል የሚፈለገውን በሚፈለገው አይነት ቋንቋ ወደ አዲስ ትግል ምዕራፍም የሚያሸጋግርም ከሆነ ያንን ለማድረግ ቆርጠን ተነስተናል ያ የመጀመሪያ እኔ ዛሬ አውሮፓ ስለሆንኳር ለምናገረው ኢትዮጵያ ሙስቶኘ የሚፈለገው ነገሮች በአጠቃላይ ስናገር ነበር ኢንክሉዲንግ ለሳቸው ፊት ለፊት በነበረው መድረክ ማለት ነው ስለዚህ ይሄንን ማስተካከል ካልቻለ በጣም ከፍተኛ የሆነ ችግር ውስጥ ይገባል የአፋር ህብረተሰብ እነሱ ቁጭ ብለው መጀመሪያውኑም ኢትዮጵያዊነቱን እንዲክድ ኢትዮጵያዊነቱን እንዲክድ እንደዚህ አይነት ቴራራይዝ የማድረግ ትልቅ ስራ እንሰራለን ብለው በፕላናቸው ያወጡት ነው ያን ፕላን አስፈጻሚ የሆነው ግን የፌዴራል መንግስቱ ነው ለምንድን ነው ይሄ የሆነው እናንተ ወድ ውስጥ ያለውን ነገር ምንም ነገር አናቅም ተግባራችሁን ብቻ ነው እኛ ተከትለን ልንናገር ምንች እናንተ ያሰባችሁትን ነገር ጠንቋዎች አይደለንም ወይም ወልዮች አይደለንም እናንተ ወድ ውስጥ ያለውን ነገር መናገር አንችልም ግን ለምንድን ነው የአፋር ህብረተሰብ ብቻውን ይሄንን ወያንን ይኖ እንዲጋፈጥ የተፈረደበት በምንድን ነው የሚለውን ነገር ለእናንተ የይሄ ትልቁ ጥያቄያችን ነው ስለዚህ ይሄን ነገር የፌዴራል መንግስቱ ማስተካከል የማይችል ከሆነ ወደፊት የአፋርና የፌዴራል መንግስት ግንኙነት ምን ሊሆን እንደሚችል ራሱ ፕሪዲክት ማድረግ እንኳን አልችልም ምክንያቱም ሊፈጠሩ የሚችሉ ነገሮች በጣም የከፉ ሊሆኑ ይችላል። ስለዚህ ይሄንን በግልጽ ማለት ነው የፈለኩት ስለዚህ ሁሉም ኢትዮጵያዊ ግን በተቻለው አቅም አሁንም ነው የምለው በተቻለው አቅም የአፋርን ህብረተሰብ አትሊስት የሚበላውንና የሚጠጣውን የሚመጡት ደግሞ ወቅቶች ረመዳን ነው በዚህ ረመዳን ተፈናቃይ ሆነ ፀሐይ ባለበት በ45 ዲግሪ ሴንቲግሬድ አሁን ሙቀቱ እየጨመረ ያለበት ጊዜ ነው ሚያዝያ ግንቦት እነዚህ እንትኖች በጣም ከፍተኛ የሆኑ ሙቀት የሚጨምርበት ጊዜ ስለሆነ ይሄንን በጋራ ሆኖ የኢትዮጵያ ህዝብ ይሄንን ህብረተሰብ በተለይ ረመዳን በጣም ከህፃናቶች እናቶች እንዲሁም ትላልቅ ሰዎች የሚጎዳ ከመሆኑ አንጻር ሁላችንም ባለን አቅም ሁሉ ይህን ህብረተሰብ እንትን ማለት አለብን መርዳት አለብን ምክንያቱም ችግር ላይ ነው እንዳልኳችሁ የክልሉ መንግስት የሚያደርገው እርዳታ አለ ነገር ግን አራት መቶ አምሳ ሺህ ህዝብ የተፈናቀለበት በክልሉ መንግስት ብቻ የሚሸፈን አይደለም ስለዚህ ሁሉም ኢትዮጵያዊ ተረባርቦ የዓለም ኤንጂዎች ደግሞ እርዳታ ድርጅቶች እንኳን ተረባርበው ይሄንን ህዝብ ይኖ ወዳለበት ለመመለስ ቀርቶ የዕለት ከዕለት ጉርሱን ለማድረግ በጣም ከባድ ነውና ስለዚህ ይሄንን የማድረግ ሀላፊነት የሁሉም ኢትዮጵያዊ ሀላፊነት ነው የተቻለውን እያንዳንዱ ለምሳሌ በጣም ደስ የሚለኝ ነገር በጽሁፌ እንትን ብየዋለው አርቲስት ደሳለኝ በልደቱ ቀን ብዙ የሃይማኖት አባቶች ታዋቂ አርቲስቶች በነበሩበት ወደ አራት ሚሊዮን አምስት መቶ ሺህ ቃል ገብተዋል በዛ ቦታ ላይ ንግግር እንዳደርግ ጋብዞኝ የአፋርን ህብረተሰብ ያለበትን ወቅታዊ ሁኔታና ሲትዌሽን በዛ ቦታ ላይ አቅርብ ያለው ብዙ ኢትዮጵያውያኖች አንብተዋል የፓርላማ አባላቶች ካሁን በኋላ ለእናንተ ለወንድሞቻችን ድምፅ እንሆናለን ብለው ቃል የገቡልኝ እዛው ላይ የተገኘ የፓርላማ አባላቶች ነበሩ እንዲሁም ደግሞ ታዋቂ አርቲስቶች በጣም የሚታወቁ የፊልም አክተሮች ነበሩ እነዚህ ሰዎች የአፋርን ህብረተሰብ የሃይማኖት አባቶች እንደ መምህር ግርማ የመሳሰሉት ወደ ሁለት ሚሊየን ብር ነው ቃል የገቡት ይሄንን ሁሉ በአፋር ህዝብ ስም አመሰግናቸዋለሁ ምክንያቱም ሃይማኖት ሳለየን ዘር ሳይለየን ይሄንን ህብረተሰብ የመርዳት ኃላፊነት የሁላችንም መሆኑን በዚሁ ማሳሰብ ነው የምወደው እንዲሁም ደግሞ ሃይማኖት አባቶች እና ማናቸው አሁን እንትን እንዳላሳስት ስማቸው ለመጥራት የዚህ የስካንዲኔቪያን አቡን አቡነ ኤልያስ የሚባሉ ወንድማችን እዛ ቦታ ላይ መጥተው በጣም ከፍተኛ የሆነ እርዳታ አድርገዋል ከአሜሪካ የመጡ የሃይማኖት አባቶች ምንም አይነት የሃይማኖት ገደብ ሳይኖራቸው መጥተው እዛ ቦታ ላይ ረድተዋል እንዲሁም የኢትዮጵያን ዲያስፖራ በየጊዜው በተለያየ በኩል መጥተው የአፋርን ህብረተሰብ ለመርዳት በጣም ከፍተኛ የሆነ ርብርብ አድርገዋል አሁንም ግን በቂ አይደለም ስለዚህ ይህንን ህብረተሰብ እኛ መጀመሪያ ከጭፍራና ከዞን አራት የተፈናቀሉትን የማቋቋም ስራ ውስጥ ለመግባት ነበር የገባ ነው ነገር ግን አሁን ተጨማሪ አራት መቶ አምሳ ሺህ ሰው ነው ተፈናቅሎ ያለው ስለዚህ እነዚህን ህዝቦች መርዳት ምክንያቱም ከመንግስት ተስፋ ቢቆርጥም ወገን አለኝ ኢትዮጵያዊ ወንድሞች አሉኝ ኢትዮጵያዊ እህቶች አሉኝ ብሎ እንዲሰማው ያስፈልጋልና ሁላችሁም ኢትዮጵያዊ የሆናችሁ ወንድሞቼ ይሄንን የማድረግ ኃላፊነት። አፋርን ለመርዳት አፋር መሆን አያስፈልግም የመጣውን ዲያስፖራ ፕሬዝዳንት ሀጃ ወል አርባ የተናገሩትን ንግግር እንደገና መድገም ፈልጋለሁ አፋር ሲወድህ መሳሪያውን ይሰጠሃል አፋር ሲወድህ ግመሉን ይሰጠሃል አፋር ሲወድህ የመጨረሻ ደግሞ የራሱ ያረገሃል ያሉትና ሀጃ ወል አርባ በነበሩበት ዲያስፖራ የመጡትን እናንተ ካሁን በኋላ የአፋር አምባሳደሮች ናችሁ ሁላችሁም አፋሮች ናችሁ ብለው በግልጽ ለሁሉም ኢትዮጵያዊ አፋርነትን የሰጡበት ሁኔታ ነው ያለው ስለዚህ ያንን አይታችሁ ደግሞ ሁላችሁም ኢትዮጵያውያኖች በጋራ በመቆም በጋራ ሆነን የዚህን ችግር አልፈን ነገ በጋራ በደስታ ጊዜ ደግሞ ቁጭ ብለን ያኔ የረዳሁትን የአፋርን ህዝብ ብላችሁ በኩራት መናገር እንድትችሉ በእኛ ላይ የሚሳለቁ ደግሞ ይሄን ጊዜ አልፈን ከዚህ ጨለማ ወተን ብርሃን ላይ ስንቆም አንገታቸውን የሚደፉበት ቀን ይመጣል ይሄንን አስረግጭ የምነግራችሁ ነው እኛ ላይ የሚሳለቁ በእኛ ሞት የሚሳለቁ በእኛ መፈናቀል የሚሳለቁ በእኛ ወረራ ተደርጎብን የሚሳለቁ ሰዎች አንገታቸውን የሚደፉበት እኛ ደግሞ ከዚህ ችግር ወጥተን አንገታችንን ከፍ አድርገን ቀና አድገን የምንሄድበት ጊዜ እንደሚመጣ በእርግጠኝነት እነግራችኋለሁ ጥላቶቻችን ዛሬ አይደለም እኮ እኛ በጁንታው የተወረነው ዛሬ እንዳይመስላችሁ እውነተኛ ታሪክን ዞር ብላችሁ ከመቶ ዓመት ጀምራችሁ ማየት ትችላላችሁ አፄ ዮሐንስ መቶ ወረራ ባደረገበት ጊዜ ወጀራት ተብሎ የሚጠራ እስከ ገዋኒ ደርሰው ነበር ገዋኒና አካባቢው የቀረው ሬሳቸው ወይደል ተብሎ በሚጠራ አንትን ዛሬም ድረሳለ አለ ምነግራቸው ነው ያንም ማሸነፍ አልቻሉም ዛሬም አያሸንፉንም ይሄንን በግልጽና በግልጽ ነው የምነግራችሁ በዚህ በጋራ ቆመን ግን ነገ ይኖ በኢትዮጵያ ላይ የምትን የሚለውን ነገር በግልጽ ይኖ በኩራት እየተወያየን በወንድማማችነትና በኢትዮጵያዊነት የትናንትናውን ታሪክ በታሪክ አይነት መልኩ እያወራን እንትን የምንልበት ጊዜ ይመጣል እንሻ ስለዚህ ከአላህ ጋር ይሄ የማይቀር ጉዳይ ነው እንሻ ስለዚህ ሁላችሁም ግን በጋራ ሆኖ ይህን ህዝብ ይኖ የመታደግ ይህን ህዝብ የማገዝ ይህን ህዝብ በኋላም ጭምር መልሶ የማቋቋምን ስራ የመስራት ኃላፊነት